በአፋር ልዩ ኃይል በአፋር አርብቶ አደሮችና በህዝባዊ ያኔ ሀርነት ትግራይ በመህጻሩ ህወሓት ታጣቂዎች መካከለ የሚደረገው ጦርነት መቀጠሉን ያፋር የሰባዊ መብት ድርጅት አስተዋቀ። ያፋር ክልል ፕሬዝዳንት አቶ አወል አርባ ዛሬ ባስተላለፉት መልእክት ህወሓት በአፋር ህዝብ ላይ የከፈተው ወረራ ያሉትን ጥቃት ለመመከት ህዝቡ በጋራ እንዲቆም ጠይቀዋል። ያፋር የሰባዊ መብት ድርጅት ሊቀመንበር ጋአስ አህመድ በአፋር ክልል ዞን 4 ውስጥ አንድ ወረዳ በህወሓት ታጣቂዎች ተይዟል ነው የሚሉት። ዶች በለ ከፌደራልም ሆነ ከክልሉ መንግስት ባለስልጣናት መረጃውን ለማጣራት ያደረገው ጥረት ለዛሬ አልተሳካም። የአፋር ሰባዊ መብት ድርጅት ሊቀመንበርን ስለ ጉዳዩ ነጋሽ መሐመድ ጠይቋቸዋል። ትግራይ ውስጥ የተጀመረው ጦርነት በዚህ ሳምንት ካለፈው ሳምንት ማብቂያ ጀምሮ ወደ አፋር ክልል እየተስፋፋ እንደሆነ ሰምተናል። ብዙ ሰላማዊ ሰው መጎዳቱንም ሰምተናል። ምንድነው ያለው? ከኢትዮጵያ መንግስት በኩል እስካሁን በይፋ የተሰጠ መግለጫ የለም። እርግጥ ነው የአፋር ክልል ፕሬዝዳንት አቶ አወል አርባ ዛሬ መግለጫ መስጠታቸውን ሰምተናል። በአፋርኛ የአፋር ህዝብ የህዝባዊ ወያኔ ሀርነት ትግራይ ታጣቂዎችን እንዲዋጋ ጥሪ አቅርበዋል ነው የተባለው። እስኪ ምንድነው አሁን ያለው? ውጊያው የት ነው የሚደረገው? በጣም አመሰግናለሁ። እንግዲህ ውጊያው ከተጀመረ ወደ አንድ ሳምንት ሊጠጋው ነው። ውጊያው በአፋር ክልል በዞን 4 ተብሎ በሚጠራው አካባቢ ነው ውጊያው ያለው። የመጀመሪያ ቀን በያሎና አካባቢው የቲፒኤልኤፍ ወታደሮች ወደዛ አካባቢ መጥተው ያንን አካባቢ አልፈው ከኦሮሚያ ክልል ወደ አፋር ሊያግዝ የመጣውን ኃይል ለመምታት ያደረጉትን ጥረት የአፋር ጸጥታ ኃይሎችና የአፋር አርብቶ አደሮች ተቋቋሙት። ከዛን ቀን ጀምሮ እንግዲህ አሁን አራተኛ ወረዳ በትናንትናው ቀን የተቆጣጠሩት መሆኑን ነው ያለኝ መረጃ። ምን ይባላል? አለሌሱብላው ከተማዋ ነው። ወረዳው ኡዋ ወረዳ ይባላል። የኢትዮጵያ መከላከያ ሰራዊት በአካባቢው የለም ወይስ ምንድን ነው የሚያደርገው ካለ? የመጀመሪያ እንግዲህ 3-4 ቀናቶች ጦርነቱ ከአፋር አርብቶ አደርና ከአፋር ልዩ ኃይል ጋር ብቻ ነው የነበረው። ነገር ግን ያለፉት 2 ቀናቶች ውስጥ የዛን የአፋርን ልዩ ኃይል የሚያግዝ የተወሰነ የመከላከያ ሰራዊት መጥቶ ጦርነቱ በዛ ቦታ ላይ ከፍተኛ የሆነ ጉዳት የደረሰ መሆኑን ነው። እንግዲህ የመጀመሪያው ከያሎ ጀምሮ የሚቀጥለው ከሏን ነው፣ 3ኛው አውራ ነው፣ 4ኛው ኡዋ ነው። እነዚህ አካባቢ ያለው አርብቶ አደሩ ህብረተሰብ ተፈናቅሎ ወደ ጭፍራ አካባቢ ነው የሄደው። ጦርነቱ በከባድ መሳሪያ የታገዘ ነው። የአፋር ልዩ ኃይል የነፍስ ወከፍ መሳሪያዎች ናቸው ያሉት። እነሱ ደግሞ መካናይዝድ የሆነ ጦር ነው ይዘው የገቡት። ያንን ድጋፍ ለማድረግ የመከላከያ ሰራዊቱ አውራ ላይ በተደረገው ጦርነት ተሳትፎ እስከ ትናንትናው ድረስ የመከላከያ ሰራዊቱ በከባድ መሳሪያ በማገዝ የአፋር ልዩ ኃይልና አርብቶ አደሩ ጭምር ነው ጦርነቱን እያከናወኑ ያሉት። በሰላማዊ ሰው ላይ የደረሰው ጉዳት ምን ያክል ነው? እርሶ የመብት ተሟጋችም ስለሆኑ ይህንን ይከታተላሉ ብዬ ስለማስብ ነው የምጠይቀው። ብዙ ጉዳቶች ነው የደረሱት። ለምሳሌ ያለው ላይ እነሱ ለፕሮፓጋንዳ የተጠቀሙበት አንድ ቪዲዮ ሽማግሌዎችን የሚያናግሩበት ነበር። ሽማግሌዎችን ዳይሬክትሊ ለአፋር ህዝብም ለኢትዮጵያ ህዝብም መልእክት ያስተላለፉበት ሁኔታ አይቻለው። ያ ምንድን ነው? እኛ ቀብር ላይ ያለን መታችሁ አንድ ሰው ገደላችሁብን፣ ከዛ ደግሞ ጨምራችሁ ተዘርፈናል ብለው በተለያየ አይነት መልኩ ሴቶች ሲናገሩ አይቻለው። ያለኝ ኢንፎርሜሽንም ኢቭን ሴቶችን አስገድዶ የመድፈር እናንተ የብልጽግናና የአብይ ደጋፊዎች ናችሁ በሚል የገደሏቸው ወጣቶች እንዳሉ፣ ሽማግሌዎች ጭምር የሞቱ እንዳሉ ነው በአካባቢው ያለኝ መረጃ የሚያሳየው። የአፋር ክልል ፕሬዚደንት አቶ አወል አርባ መግለጫ ሰጥተዋል ዛሬ። በአፋርኛ ነው። ምንድን ነው አጠቃላይ ይዘቱ? አጠቃላይ ይዘቱ እንግዲህ የአፋር ህዝብ ሉዓላዊነትህ ተደፍሯል። ምክንያቱም እሳቸው እንዳሉት በያሎና አካባቢው ላይ ራሳቸው መስተዳደር መሾም ጀምረዋል። የራሳቸውን ባንዲራ መስቀል ጀምረዋል። ይሄንን የአፋርን ሉዓላዊነት የተጋፋ እንዲሁም ደግሞ የወያኔ ስርዓት ለ28 ዓመት ሙሉ ከፍተኛ የሆነ በደል ሲፈጽምብህ የነበረ መሆኑን ታውቃለህ። ስለዚህ በጋራ ሆነን ቆመን ዛሬ ኢትዮጵያን እንዲሁም አፋርን የወረረን ኃይል በጋራ መመከት አለብን የሚል መልእክት እንዳስተላለፉ ነው የተከታተልኩት። በጣም አመሰግናለሁ አቶ ጋአስ እንደተለመደው ለሰጡኝ አስተያየት።
ከሳምንታት ወዲህ እንደ አዲስ በማገርሸት ሌላ ምራፍ ያዘው የትግራይ ክልል ጦርነት እልባት አልባ የሆነው በውጭ ሀገራት ጣልቃ ገብነት ነው ሲሉ ዶች ቬለ ያነጋገራቸው የህግ ባለሙያ ገለጹ። የትግራይው ጦርነት ኢትዮጵያ በቀጠናው ላይ ፍላጎት ካላቸው ከውጭ ኃይላት ጋር የምታደርገው የውክልና ጦርነት ነው ያሉት ባለሙያው ተራዝሞ ለወራት የቆየው ወደ ዲፕሎማሲ ጦርነት በመቀየሩ ነው ይላሉ። አሁን በሁለቱም ወገኖች በኩል ተጨማሪ ኃይል ያሰለፈ የሚገኘው የጦርነት የተሻለ ልባት የታጣለትም አስገዳጅ በመሆኑ እንደሆነ ማስተያየታቸውን አክለዋል። ስዩም ጌቱ ዝርዝሩን ከአዲስ አበባ ልኮልናል። በሰሜን ኢትዮጵያ ትግራይ ክልል ጥቅምት 24 ቀን 2013 ዓ.ም በይፋ የተከሰከሰው ግልጽ ጦርነት አሁን 8 ወራትን ጨርሶ 9ኛውን ይዟል። ከፍተኛ ሰብአዊና የንብረት ውድመቶችን እንዳስከተለ የሚነገርለት ይህ ጦርነት ሰኔ 21 ቀን 2013 ዓ.ም የፌደራሉ መንግስት ወሰድኩ ባለው የተናጠል የተኩስ አቁም ስምምነት እወጃ የተቀዛቀዘ ቢመስልም አሁንም በአዲስ መልክ ወደ አጉራባች ክልሎች የመስፋፋት አዝማሚያ ማሳየቱ የተነገረ ነው። አውዳሚ የተባለውን ይህን ጦርነት ማቆም ለምን አልተቻለም? ልባትስ የታጣለት ለምን ይሆን በማለት የኢትዮጵያን ፖለቲካ በቅርበት የሚከታተሉትን በአዲስ አበባ ዩኒቨርሲቲ የህግ ተመራማሪ አቶ ቸርነት ወርደፋን ጠየቅናቸው። ሁላችንም እንደምናውቀው ፌደራል መንግስት ዋና ዋና ቦታዎችን እንደተቆጣጠረና ንብረቱንም እንዳስመለሰ የተያዙ ሰዎች እንዳስለቀቀ የተወሰኑ አመራሮችም በቁጥጥር ስር እንዳዋለ ሌሎችም እንደሞቱ ተረድተናል። ነገር ግን ከዛ በኋላ ነገሩ እንዳይፈታ በግልጽ የውጭ ኃይሎች እጅ ነው ያወሳሰበው ነው። በተለይ ከአባይ ግድብ ጋር በተያያዘ በቀጥታም ቀጥታ ባልሆነ መንገድም በተለይ የግብጽ ኤክስፐርቶች እንደሚነግሩን ራሳቸው ምዕራባውያንም ደግሞ በፌደራል መንግስት ላይ ችግሩን ማወሳሰብ ነው የመረጡት። ሁሉንም የቻሉትን ጫናዎች በማድረግ ብዙ ጥረት አድርገዋል። በዛ ምክንያት ህወሓት እንደገና ያንሰራራ እድል የሰጠው መሆኑን መገንዘብ እንችላለን ማለት ነው። እንደ ህግ ባለሙያው አስተያየት መንግስት ሰራዊቱን ከሳምንታት በፊት ከትግራይ ክልል ያወጣው በዚሁ በዓለም አቀፉ ማህበረሰብ ዲፕሎማሲያዊ ጫና መሆኑን ያስረዳሉ። ግጭቱም በሳቸው አተያይ የውክልና ጦርነት ነው። ጦርነት አሁን መልኩን ቀይሯል። ዲፕሎማቲክ ድጋፍ አላቸው፣ የፖለቲካ ድጋፍ አላቸው፣ ኢኮኖሚ ድጋፍም አላቸው። ኢትዮጵያ በላዊነቷን ተጠቅማ አሸባሪ ብላ ህወሓት ሰይማለች። ህወሓት የኢትዮጵያን ሰራዊት ያጠቃ መሆኑን ራሱ ተናግሯል። የትኛውም ሀገር የሚታገሰው ነገር አይደለም። ባጭሩ ማለት የምፈልገው እየተዋጋን ያለ ነው ለውጭ ኃይሎች ከሚሰራ ኃይል ጋር ስለሆነ ነው ጊዜ ወሰደብን። መንግስት የትግራይ ህዝብ የማሰቢያ ጊዜን እንዲገዛ የእርሻ ጊዜውንም በመጠቀም ወደ ምርት እንዲገባ ያለምኩት ነው ያለውን የተናጥል የተኩስ አቁሙን ህወሓት በተቃራኒው መንግስት ሽንፈት ገጥሞታል ሲል ያነሳል። የዩናይትድ ስቴትስ የተመድ ተወካይ በወቅቱ ውሳኔውን ከበባ የሚመስል በሚል ማጣጣላቸውን አይዘነጋም። የህግ ባለሙያው አቶ ቸርነት ግን በዚህም ላይ የዓለም አቀፉን ማህበረሰብ ውሳኔ ሚዛናዊነት የጎደለው በማለት አስተያየታቸውን አክለዋል። ሰው እንዳይሰራ፣ እንዳይነግድ፣ እንዳያርስ ሰላም እንዳያገኝ የሆነው አንተ ህወሓትን በማሳደድ ምክንያት በግጭቱ ምክንያት ነው የመጣው ሲባል ሰራዊቱን አስወጣ የኢትዮጵያ መንግስት። ልውጣ ሲሉት የነበረው ሰራዊት ሲወጣ ከበባ ነው ብለው ትርጉም መስጠታቸው ግልጽ የሆነ ጣልቃ ገብነትና የእነሱ ፍላጎት ያላከበረ እርምጃ ሆኖ ስላገኙት ነው። ወጣቶችን ህጻናትን የመለመለ ትግራይን ያለ ሰው ለማስቀረት የሚያደርገውን ጥረት ስርዓት አርግ ማለት ነበረባቸው። የዓለም አቀፉ ህግ የሚያስገድዳቸዋል የጦር ወንጀል ነው፣ አልፈለጉም። አሁን እንደሚታወቀው ከየክልሎቹም ከፌደራል መንግስትም ኃይል ተሰልፈው ወደዛ ፊቱን እንዲያዞርና ወደ ውጊያ እንዲገባ፣ በእርግጥ አሁንም ውጊያ እየተካሄደ መሆኑ ይታወቃልና ዝግጅት እያደረገ ነው ያለው የፌደራል መንግስትም። ምናልባት ብፈለግለት ከዚህ የተሻለ መፍትሄ አይገኝለትም ወይ? ለዚህ ጦርነት ውጤቱስ ምን ይሆናል? ወደ ተባለ ጦርነት እንደገና ደግሞ የሚገባ ከሆነ ግጭት እኔ እንደሚመስለኝ ከሆነ ምዕራባውያን እጃቸውን ካወጡ ጦርነት መሆኑ ይቀራል። ኢትዮጵያውያን እኛ እየተባለን ያለ ነው ለውጭ ኃይሎች ጥቅም ሲባል፣ አንድም የትግራይን ህዝብ ጥቅም የሚያራምድ አይደለም፣ ኢትዮጵያውያንን የሚጠቅም አይደለም ይሄ ግጭት። አሁን የውጭ ኃይሎች እጃቸውን ያስወጣሉ ወይ ብለን ስንጠይቅ ደግሞ ይሄ ቢያንስ በአጭር ጊዜ የሚጠበቅ ነገር አለ፣ ምርጫ የለንም። አሁን ኢትዮጵያውያን ባሳየነው አንድነት እስከተንቀሳቀስን ድረስ ውጭ ኃይሎች ወታደር አንጥተው ሀገራችን ላይ እኛን ሊወሩን አይችሉም። ያውቃሉ ምን እንደሚጠብቃቸው። ታስታውሳለህ፣ ህወሓት እኮ የፌዴራል መንግስትን በየቀኑ እየሰደበ ያልተገባ ነገር ሲያደርግ ሰሜን እዝን እስኪያጠቃ ድረስ አንድም እርምጃ አልተወሰደበትም። ለምንድን ነው? ለሰላም የተከፈለ ዋጋ ነበር። ሰላም ሁል ጊዜ ደግሞ በሰላማዊ መንገድ አይመጣም። እንደ አዲስ ስጋትን ባጫረው በትግራዩ ጦርነት ሰሞኑን ከአፋርና አማራ ክልል አዋሳኝ አካባቢዎች በሺዎች የሚቆጠሩ ዜጎች መፈናቀላቸውን መዘገባችን ይታወሳል። ለዶቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ልጆቻቸው ትግራይ ክልል ውስጥ በሚገኙ ዩኒቨርሲቲዎች የሚማሩ በርከት ያሉ ወላጆችና ቤተሰቦች ዛሬ ጠዋት በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ጽፈት ቤት ደጃፍ ተሰባስበው ጥያቄያቸውን አቀረቡ። ወላጆቹ ልጆቻችን ስክሪፕቶና ደብተር ብቻ ነው ለመማር ይዘው የሄዱት አስመልሱልን በማለት በለቅሶና አንባ በታጀበ ድምጽ ነው አቤቱታቸውን ያሰሙት። የአዲስ አበባው ዘጋቢያችን ሰለሞን ሙጬ በስፍራው ተገኝቶ ተከታዩን ዘገባ አጠናቅሯል። እነዚህ ሰዎች ዛሬ ጠዋት ካዛንቺስ በሚገኘው የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ቢሮ በር ላይ በእንባና በጩኸት በትግራይ ክልል በሚገኙ አራቱም ዩኒቨርሲቲዎች የሚገኙ ልጆቻችን ይመለሱልን በማለት ጥያቄ ያቀረቡ ናቸው። ቁጥራቸውም እስከ 3000 የሚደርሱ መሆናቸውን ከወላጆቹ ተወካዮች የተገኘው መረጃ ይጠቁማል። ያለፈው እሁድ ጀምሮ ልጆቹን ወደ ቤት እንመልሳለን የሚል ስኬጁል ወጥቶ ነበር። በዛ መሰረት ያ ነገር አልተሳካም። ልጆቻችን የሄዱት ለመማር ስክሪፕቶና ደብተር ይዞ ስለሆነ ትምህርት ቤቱ በሙሉ በክልሉ ያሉት ዩኒቨርሲቲዎች ስለተዘጉ ልጆቻችን ካለባቸው የምግብ የጤና የምችግር አንጻር ከፍተኛ ስጋት ላይ ስላሉ ከቤተሰቦቻቸው ጋር እንዲቀላቀሉ ይሄንን እንደ ማንዴትም እንደ ኃላፊነትም እንዲወጣልን ጥያቄያችንን ፎርዋርድ ለማድረግ ነው የመጣ ነው ለማቅረብ ማለት ነው። ተማሪዎቹን ወደ ቤተሰቦቻቸው ለመመለስ ሳይንስና ከፍተኛ ትምህርት ሚኒስቴር ዩኒቨርሲቲዎቹና የተባበሩት መንግስታት ስምምነት ደርሰው እንደነበር እንደተነገራቸው በእንባና በለቅሶ የተናገሩት ወላጆች በመሃል የተባለው እንዳልሆነና ጭንቀት ላይ መሆናቸውንም ተናግረዋል። ትግራይ ክልል ዩኒቨርሲቲዎች ያቀረቡት ነገር ለኛ የተነገረን የነዳጅ ፍጆታ ስለሌለን ባጀት ስለሌለን ነዳጅ ከዚህ እንፈልጋለን አሉ ተባለ። ይሄንን መልእክት ይዘን ተመልሰን ከፍተኛ ሳይንስ ትምህርት ቢሮ ሄድን። ሁሉን ነገርኛ አስቀድመን አዘጋጅተናል። በዩኤን አማካኝነት እዛ ካሉ ዩኒቨርሲቲ ፕሬዝዳንቶች ጋር እየተነጋገርን ነው አሉን። በጣም ተደስተን በቃ የውጤት የመጨረሻ ነው ብለን ከሁድ ጀምሮ እስከ ማክሰኞ ድረስ ጠቅላላ ተማሪዎች ወጥተው ያልቃሉ እየተነጋገርን እየሰራን ነው ተባለ። ዩኤን የጠየቀው ነገር በመንግስት በኩል ተሟልቶለት ከሆነ ለምንድን ነው ልጆቹ በተያዘው ፕሮግራም በዛው ቀን መንቀሳቀስ ያልጀመሩት? ትግራይ ክልል ያሉ ዩኒቨርሲቲዎች ከሐምሌ 20 በኋላ ለልጆቹ በምግብ ነክ ነገር በሚደርስባቸው ችግር ኃላፊነት አልወስድም ብሎ መግለጫ አውጥቷል። የትግራይ ህዝብ ደግ ነው፣ በጣም ይዞልናል እና መሰገናለን። በዚህ አጋጣሚ እነዚህ ልጆች ከዚህ ከማክሰኞ በኋላ ማን ነው ኃላፊነቱን የሚወስድላቸው? ወላጅ ያለው በዚህ ሁኔታ ነው። እነሱ ያሉት ምንም አይነት ኢንፎርሜሽን በማያገኙበት ሁኔታ ውስጥ ናቸው። ስልክ ተቋርጧል፣ ባንክ የለም። አሁንም ከሁለት ከሶስት ቀን ካለፈ ይሄ ነገር የልጆቻችን ህይወት በቃ አደጋ ውስጥ ነው። የወላጆች ተወካዮች የአፍሪካ ኢኮኖሚክ ኮሚሽን ኃላፊዎችን ለማግኘት ቢሞክሩም ወደ ውስጥ መግባት አልቻሉም። የተቋሙ ኃላፊ ዶክተር ካትሪን ሰኞ እንደሚያናግሯቸው እንደተገለጸላቸውም ተናግረዋል። ወላጆች ግን በዚህ ደስተኞች አይደሉም። ሳይንስና ቴክኖሎጂ ያለን ምንድነው? ዩኤን የጠየቀኝን መሰረታዊ ነገሮች አሟልቻለሁ አለ። ምን እየሰራብን እንደሆነ አላወቅም። ምክንያቱም ከፍተኛና ሳይንስ ቴክኖሎጂ የሚያስፈልጉትን ነገር በሙሉ አሟልቻለሁ ብሎ ነግሮናል ትላንትና። እነሱ ደግሞ ለምን ነዳጅ አሉ፣ ነዳጅ ተሟላላቸው፣ መኪና አሉ፣ መኪና ተሟላላቸው። ይሄ ሁሉ በተሰጠበት እነሱ ለምን ልጆቻችን እንዲሰጡ እንዳልፈቅዱ አላውቅም። ትናንት ከዩኒቨርሲቲ የመጣ ልጅ እያናገርኩኝ ነበረ እና እስከ ዛሬ ግማሽ እንጀራ ነበረ ምን በለው አለ። አሁን ደግሞ ዳቦ፣ አንድ ዳቦ ነው። ያ ዳቦ ደግሞ ሰኞ ይቋረጣል። ውሃ ጥሙ እንዴት ያደርጋቸዋል? ወደ ውጭ እንዳይወጡ መውጣት አይችሉም። ወደዚህ መምጣት እንዳይችሉ መምጣት አይችሉም እና ከባድ ችግር ውስጥ ነው ያሉት። ውሃ ጥም እንዳይገላቸው በቃ እንዲስል በጣም እየተናነቀኝ ነው። የመቀሌ ዩኒቨርሲቲ እንደጻፈው የተገለጸ ደብዳቤ ዩኒቨርሲቲው ገንዘብ እንዲያገኝ የሂሳብ ደብተሩ ካልተከፈተለት ወይም ሳይንስና ከፍተኛ ትምህርት ሚኒስቴር መቀሌ ድረስ አውቶቡስ ልኮ ተማሪዎችን ካልወሰደ ከሐምሌ 20 ቀን 2013 ዓመተ ምህረት ጀምሮ ተማሪዎቹ ሊገጥማቸው ለሚችል ከምግብ እጦት ጋር የተያዘ ችግር ኃላፊነት እንደማይወስድ ይገልጻል።
ለወላጆች ጥያቄ መልስ ለማግኘት የሳይንስና ከፍተኛ ትምህርት ሚኒስቴርን እንደዚሁም የተባበሩት መንግስታት ተወካዮችን የኢትዮጵያ ቀይ መስቀል ማህበር ደግሞ ምን ያገዘ እንደሆነ ለማወቅ ተደጋጋሚ ያልተቋረጠ ሙከራ አድርጌ ነበር አልተሳካም። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ የኢትዮጵያ አካባቢዎች ያለው የጸጥታ ችግር ትኩረት እንደሚያሻው አሳሰበ። ኮሚሽኑ በተለይ በተጠቀሱ አካባቢዎች የሚታየው የጸጥታ ችግር ለሰዎች በህይወት የመኖር የመንቀሳቀስና ንብረት የማፍራት ዋስትና እንዳሳጣም አመልክቷል። ነጋሳ ደሳለኝ ከሶሳ ዝርዝር ዘገባ አለው። በኦሮሚያ ክልል ሆሮ ጉድሮ ወለጋ ዞን ጃርቴና አምሮ ወረዳዎች በተለያዩ ግዚያት ጥቃቶች መፈጸማቸው የኢትዮጵያ ሰብአዊ መብቶች ጉባኤ ትናንት በማህበራዊ ትስስር ገጹ ይፋ አድርጓል። በዞኑ ጃርቴ ወረዳ ከ6 በላይ ቀበሌዎች ውስጥ ብሔር መሰረት ያደረገ ጥቃት በታጣቂዎች መድረሱን አመልክቷል። ሌላው በዞኑ ስር በሚገኙ አምሮ ወረዳም ከሐምሌ 1 2013 ዓ.ም ጀምሮ ጥቃቶች በሰላማዊ ሰዎች ላይ መድረሱን አክለዋል። ባለፈው ሳምንት ማክሰኞ የሆሮ ጉድሮ ወለጋ ዞን ዋና አስተዳዳሪ አቶ በቀለ ደቻሳ በአምሮ ወረዳና ጀርደጋ ጃርቴ በተባሉ አካባቢዎች የጸጥታ ችግሮች እንደነበሩ አስታውቀዋል። በዞኑ ስር በሚገኙ 4 ወረዳዎች ውስጥ በነዋሪዎች ላይ ጥቃት ሲያደርሱ ነበሩ በተባሉ ከ80 በላይ ግለሰቦች ላይ እርምጃ መወሰዱንም በወቅቱ አብራርተዋል። በዞናችን ተጨባጭ ሁኔታ 3 ወረዳ ውስጥ የአማራ ብሔሮች በብዛት ነው ያሉ፣ አሙሩ፣ አቤዶንጎሮና ጃርደጋ ጃርቴ። ግን አማራና ኦሮሞ ፍጹም ተለያይቶ መኖር አይችሉም። ይሄ የኦነግ ሸኔ ህልም ነው እንጂ ህዝቡ ይሄን የለው፣ ተከባብሮ ተቃቅፎ ነው አብሮ የሚኖረው። ከዚህ ተነስቶ አሁን በሰሞኑ አሙሩ ሚሊሻዎች በብዛት አደራጅተናል፣ ህዝብ እንዲጠብቅ፣ ህዝቡም ራሱን እየጠበቁ ነው። ስለዚህ እዛ አሙሩ ግጭት ተፈጥሮ ነበር። ሚሊሻዎች ላይ ሄዳ ቶክስ ከፍታ መልሻዎች ደግሞ ከራሳቸው ከልክለው ነው ያለው። በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን እና ዲባጢ ወረዳዎችም ከፍተኛ የጸጥታ ችግር መኖራቸውን የሰብአዊ መብቶች ጉባኤ በመግለጫው ጠቁመዋል። በህገ ወጥ አጣቂዎች በሚደርሱ ጥቃቶች ምክንያት ነዋሪዎች በደህንነት ስጋት ውስጥ እንደሚገኙ መረጃዎች እንደደረሱ ታክለዋል። በመግለጫው በተጠቀሱት መተከል ዞን ቡለን ወረዳ በትናንትናው ዕለት የታጠቁ ኃይሎች ጥቃት መፈጸማቸውን የከተማው ነዋሪዎች በስልክ ተናግረዋል። ጸጥታ ኃይሎች ጋር በተፈጠረው አለመግባባትም 5 ሰዎች መቁሰላቸውም ተገልጿል። ሮንድ የሚጠብቅ ሚሊሻ ዘሎ ሄዱ። ሰፈር ላይ ትንሽ 1 ኪሎ ሜትር 2 ኪሎ ሜትር በማይሞላ ማለት ከተማ ላይ አሁን ሆስፒታል ሪፈርም ቢባሉም መኪናም የለም፣ ደባ የለም። እነሱ ነው ቁጭ ብሏል። ሰዎች ያው ዝም ብሎ ተኝቷል። ምን ያህል ሰው ነው የተጎዳው በዚህ ጥቃት? ያኛው ከሞተው በሽርቶች ከሞተው ውጭ 4 ናቸው። በጣም ነው እንትን ያለው። የነበረውን ነገር ሲያወግዝ ነበረ። አንደኛ በቃ ሁሌ ሞት እያስተናገድን ነው። በቃ ህግ የህግ የበላይነት ይከበርልን። አንደኛው ታጥቆ ከተማ ውስጥ እየተንቀሳቀሰ ነው። አንደኛው ደግሞ ሲያስገኝ እየተባለ ነው። ይህ ግብ ላይ የተከበረን እያሉ ድምፅ ሲያሰሙ ነበር። ከዛ በዚህ መሀል ላይ ነው እንግዲህ ይህ ክስተት ሲከሰት ደግሞ ሰላም እንደ ሰማይ ስልፍ አይነት ነገር ነው የተካሄደው። የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱላዚም መሐመድ በቡለንና ድባጢ ወረዳዎች ያለው የጸጥታ ችግርና የደህንነት ስጋትን ለመፍታት ከኮማንድ ፖስቱ ጋር እየሰሩ እንደሚገኙ ተናግረዋል። የክልሉ የቀድሞ ልዩ ኃይል አዛዥ የነበሩት ኮማንደር ፈረደ ቦጂ እና ሌሎች 3 ሰዎች ከትናንት ወዲያ በአሶሳ ዞን ኦዳ ብልድግሉ በተባለ ወረዳ ውስጥ በስራ እየተንቀሳቀሱ ባሉበት ወቅት በታጣቂዎች ህይወታቸው ማለፉንም ኮሚሽነር አብዱላ አዚም ጠቁመዋል። ወንጀለኞችን ለመያዝ ክትትል እየተደረገ እንደሚገኝም አስረድተዋል። ኮማንደር ቦጂ ፈረደ ግብር ነው የወረደ ከስራ እና ከመንግስት ጎን ቁሞ መንግስትን ያግዛል እና ሽፍቶች ቀደሙ። ጠቅላላ 3 ሰው ነው ከሱ ጋር፣ 2 ሰው ደግሞ በህይወት አመለጠ፣ አንዱ አመለጠ። አንዱ ሰው ደግሞ አሁን መታቱና ለመመታቱ እርግጠኛ ደን ያፈላለግነ ነው፣ ግን 3 ሰው ወድቆ ነው ያገኘ ነው። የድባቲ የቡለን የሌሎች አካባቢ ጥቂት ግለሰቦች እኮ የሚያቀናቀኑት ስለሆነ አሁን እርምጃ እንወስዳለን። በዚሁ ስጋቱ ቀነሰ ካልቀነሰ አሁን ሌላ ስልት እንቀይሳለን። የኢትዮጵያ ሰብአዊ መብቶች ጉባኤ በጸጥታ ችግር ምክንያት ሰዎች በህይወት የመኖር የመንቀሳቀስና ንብረት ማፍራት ዋስትና አጥተዋል በተባሉ ስፍራዎች አስተማማኝ የጸጥታ ሁኔታ እንዲኖርና የድርጊቱ ፈጻሚዎች ተጠያቂ እንዲደረጉ ሀሳብ አቅርበዋል። በየአካባቢው ያሉ የህብረተሰብ ክፍሎችም ችግሮችን በውይይት የሚፈቱበት ሁኔታ እንዲፈጠርና ሰብአዊ መብቶች እንዲከበሩ የበኩላቸውን አስተዋጽኦ እንዲያበረክቱ አሳስበዋል። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ። አድማጮች፣ የምሽቱ የዜናና የዜና መጽሔት ጥንቅር በዚሁ አበቃ። የኢትዮጵያ መንግስት 8 ወራት ከዘለቀው የትግራይ ውጊያ በኋላ የተናጠል የተኩስ አቁም አውጆ መቀሌ ለቆ ከወጣ ሳምንታት ተቆጥሯል። ይሁንና ጦርነቱ ከመቆም ይልቅ ወደ አጎራባች ክልሎች ተሻግሯል። ያቀረባቸው ቅድመ ሁኔታዎች ካልተሟሉ የመንግስትን ተኩስ አቁም እንደማይቀበል ያሳወቀው ህወሓት በአማራና በአፋር ክልሎች ጥቃት መሰንዘሩን ቀጥሏል።
የኢትዮጵያ መንግስትም ባሸባሪነት ከፈረጀው ከህወሓት ለህወሓት ትንኮሳ መከላከያና የክልል ኃይሎች ተገቢው ምላሽ እንደሚሰጡ አስታውቋል። በዚህ መካከል ግን የሰላም ድምጽ እንብዛም አይሰማም። ለምን? በመጪው እሁድ የሚተላለፈው የዶች ቬለ እንውያይ ትኩረት ነው። በውይይቱ ከተነሱ ነጥቦች የሚከተሉት ይገኙበታል። አጭር አላማ ግልጽ አላማ ያለው ህጌ ማስከበር ዘመቻ ነው ተብሎ የተጀመረ ነገር ነበረ። እንዲህ ክልክ ያለ ጦርነት እንዲሁም አሁን ወደ የህዝብ ጦርነት ወደ መምሰል ጭምር እየሄደ ያለው ማለት ነው እና ማለቂያ የሌለው ነገር ውስጥ እንደገባን አሁን ያለንበት ሁኔታ በግልጽ ያሳያል ጊዜ ነው ማምነው። ምክንያቱም አልቋል የተባለው ጦርነት ነው እንደገና ሀገር ሽት ያለው ማለት ነው። ኢትዮጵያ ከነ ችግሮቿ በጣም ሰላማዊ የሆነች ሀገር ነበረች እና ምንድን የነካችሁ? ምንድን ነው የሆናችሁ ያላችሁት? ሀገራችሁ በአለም ገጽታ ላይ እየደረሰባት ያለውን የመልካም ገጽታ ጥላሸትና ክፋት እንዳው ትረዱታላችሁ ሆይ? ይሄ እኮ ለማንም አይጠቅምም፣ እንኳን ለወዳጅ ለጠላትም የሚጠቅም አይደለም። ይሄ ሁሉ የሆነው በፖለቲካ ስልጣን ላይ ባሉ ሰዎች አለመግባባትና እነሱ የሚፈልጉትን ካላገኘን በሚል ህዝብን መስዋዕት የማድረግ እና አሁን ጦርነቱ ያለበት ትግራይ ውስጥ ብቻ ሳይሆን ኦፍኮርስ እነሱ ናቸው የመጀመሪያዎቹ የፈጥ ቀማሾች ህዝቦቹ ሲቪሊያኖቹ ማለት ነው። ግን እዚህም ያለው ፋብሪኩ ሰላማዊ ሰዎች መካከል ያለው ማህበራዊ ግንኙነት በዚህ በጦርነት ሳቢያ እየሻከረና በጣም አሳሳቢ የሆነ ማቆሚያ የሌለው ምናልባትም ደግሞ ትግራይ ውስጥ ይሄ ነገር ተወስኖ ይቀራል ብሎ ማሰብ የዋህነት ነው። የሰላም ድምጽ ለምን ጠፋል? አልጠፋም እኮ ያው ሚዲያው ስለማይገለጽ ስለማይራግበው ነው እንጂ በየሃይማኖቱም ብትሰሚ በጣም ብዙ ሰዎች በጣም ብዙ ሰው አዝነዋል። ሽማግሌዎች አሁን የኛ ድርጅት ማህበር የዚህ የነ ራስ መንገሻ ስዩም ያሉበት ነው፣ እነ ከታውራሪ አመድ የነበሩበት ነው፣ እነ ሀጂ ዑመር ሼክ ሙፍቲ ያሉበት ነው፣ የካቶሊኩም ጳጳስ ያሉበት ነው። በእውነት በጣም ነው የምናዝነው። ምን ነው ልጆቻችን ትጦሩናላችሁ ስንል ሰው የደረሰበት አደርሱናላችሁ ስንል በመጦሪያችን ጊዜ እንደገና መልሳችሁ ታሳዝኑናላችሁ ነው የሚሉት። የኢትዮጵያ ሰራዊት የተናጥል የተኩስ አቁም ላይ ነው የሚባል ገበሬ ፖይንት ለመስጠት ወይም ለሰብአዊ እርዳታ ምችት ሲባል ቢልም ቅሉ ውጊያው ግን ቀጥሏል። አሁን እንደሚሰማው እንደውም ጭራሽ የፌዴራል መንግስቱን ቡራኪ ያለበት ግን እየተንቀሳቀሱ ነው የክልል ሚሊሻዎች ሳይቀሩ ማለት ነው። ይሄ የሚያሳየው ወይ የተዳከመ ሀይል የፌዴራሉ ሀይል መዳከሙ ነው እንጂ